ወደ አዘጋጀው ዝግጅት አመራለሁ። አቶ ይድነቃቸው ተሰማ በህይወት በነበሩበት ወቅት ለሀገራቸው በተለይም ለአፍሪካና ለዓለም እግር ኳስ ስፖርት ከፍተኛ ድርሻ አበርክተው እንዳለፉ ሁላችንም የምናውቀው ነው። አቶ ይድነቃቸው ተሰማ በግላቸው ባደረጉት ጥረት ራሳቸውንና ሀገራቸውን አስከብረዋል። ታዲያሳቸው በህይወት በነበሩበት ወቅት የሳቸው አራያ እንዲከተል በተለይ በሀገራችን በአፍሪካና በዓለም አቀፍ ደረጃ ሳቸው ስፖርትን ለማሳደግ የሚያደርጉትን ጥረትና ተግባራዊ ውጤት ከልጆቻቸው መሃል አንዱ ለሆነው ለአቶ ታደለ ይድነቃቸው በማስረዳትና በማሳወቅ እንደሳቸው ለመቅረጽ ጥረት አድርገው እንደነበር ይነገራል። አቶ ታደለ ይድነቃቸው ይህን ሁሉ ልምድ ወስዶ እንደሳቸው በስፖርቱ አካባቢ ዘልቆ ባይገባም በግሉ የኢንተርናሽናል ስፖርት እንቅስቃሴዎችን በመከታተል አባቱ ካስተማሩት ጋር በማገናዘብ በዚህ በኩል ዕውቀቱን ያዳበረ ታታሪ ግለሰብ መሆኑን በቅርብ እናቃለን። ታዲያ በተለይ የዓለም ዋንጫን መሰረት በማድረግ በፊፋና በውድድሮቹ አካባቢ ስላለው ወቅታዊ ሁኔታ እንዲያስረዳን እዚህ ስቱዲያችን ድረስ ጋብዘነዋል። አቶ ታደለ በእውነቱ ጥሪያችንን አክብረህ እዚህ ድረስ በመምጣትህ በተመልካቾቻችንና እንዲሁም በዝግጅት ክፍላችን ስም በጣም አድርጌ አመሰግናለሁ። እንግዲህ በቀጥታ ወደ ውይይታችን ለመግባት ያህል እንደምታስታውሰው ባለፈው ግንቦት 21 ቀን በዚህ በደቡብ ኮሪያ የፊፋ ጠቅላላው ጉባኤ ተደርጎ ነበር። ታዲያ በዚህ ጉባኤ ላይ ትልቁ የሚጠበቀው የነበረው ያው በኢሳያስ ያቱና በብላተር መካከል ያለው ምርጫ ውጤት ተናፋቂ ነበር እና በእውነቱ በዛ ስብሰባ ላይ ብዙዎቹ ያልጠበቁት ነገር ነው የታየው። ምክንያቱም ሴፕ ብላተር ከመመረጣቸው በፊት ካምፔን ሲደረግ በተለይ በምክትል ፕሬዚዳንቱ በፊፋ ምክትል ፕሬዚዳንት ደቡብ ኮሪያዊው እንዲሁም በዋና ጸሐፊው በሙስና እንዳሉ ተደርጎ ነበር የሚነገረው እና ይሄ ሁሉ እያለ በመጨረሻ ውጤት ላይ እንዲያውም 139-56 በሆነ ውጤት ማሸነፋቸው ሲነገር ያልገረመው ሰው የለም እና የዚህ የክሳቸውም ውጤት አልተነገረም ምን ደረጃ ላይ እንዳለና በአጠቃላይ አንተ ካለህ የኢንተርናሽናል ግንዛቤ አንጻር ይሄንን ሁኔታ እንዴት ታየዋለህ? ከዚህ ብንጀምር ውይይታችን። እሺ፣ እኔ አመሰግናለሁ። መጀመሪያ እኔ እንደው የአዲስ የኢትዮጵያ ቴሌቪዥን የጀመረው ፕሮግራም ሊደነቅ ሊበረታታ የሚገባው ነው። እስካሁን ድረስ ጋዜጠኞች በቴሌቪዥን ላይቭ የሚተላለፉ ውድድሮችን ኦሊምፒክም ሆነ የእግር ኳስ ውድድር ታሳዩናላችሁ፣ መልሳችሁ ራሳችሁ ትገመግማላችሁ፣ ሙሉ እውቀት የላችሁም ለማለት አይደለም፣ ግን ከየአቅጣጫው የሚዳብርበት ሁኔታ እድል አልነበረም እና ያንም በመጀመራችሁ በጣም ነው ደስ የሚለኝ። እኔንም ለዚህ ስለጋበዛችሁኝ አመሰግናለሁ። በሌላ በኩል የዱሮ ፊልሞች ከ1982 በኋላ ያለው የዓለም ዋንጫ በተለይ ላይቭ ትራንስሚሽን ተጀምሯል። በዛን ጊዜ የኢትዮጵያ ቴሌቪዥን መዝገብ ቤቶች ውስጥ እነዛ ፊልሞች እንዳሉ ይገባኛል እና የነዛ መተላለፍም የበለጠ ይሄን አሁን የጀመራችሁትን እንቅስቃሴ የሚያዳብረው ይመስለኛል እና እሱም ቢታሰብበት በጣም ጥሩ ነው። ለምሳሌ ትናንትና እና ከትናንት ወዲያ ምንም ጨዋታ ስላልነበረ የእንግሊዝ እና የብራዚል የ1970 ጨዋታ ወይም አንድ የእንግሊዝ ወይም አንድ የብራዚል ጨዋታ ቢቀርብ ኖሮ ለተመልካቹ ለስፖርት አፍቃሪ ህብረተሰብ የተሻለ እይታ፣ ትዝታ፣ ግንዛቤ ያስጨብጥ ነበር የሚል እምነት አለኝ እና ይህን ካልኩ በኋላ